ይደመጣል። የሳውዲ አረቢያ መንግስት በታሳሪዎቹ ላይ የሚያከናውነው ምርመራ እጅግ ሚስጥራዊ ቢሆንም አንዳንድ ሾልኮ የወጡ ዘገባዎች እንደሚያመለክቱት በቁጥጥር ስር ከዋሉት መካከል አንዱ ሜጀር ጄኔራል አሊ አልቃታኒ በደረሰባቸው የምርመራ ቁምስቅል ህይወታቸው መጥፋቱንና ቤተሰቦቻቸውም የእስረኛውን አስክሬን ለመለየት እጅግ ተቸግረው እንደነበር ተገልጧል። ከእስረኞቹ መካከል ኢትዮጵያ ውስጥ በርካታ ኩባንያ ያላቸው ሼህ መሐመድ አላሙዲንም ይገኙበታል። የእስረኞቹ ወቅታዊ ሁኔታ ምን ይመስላል? ስቱዲዮ ከመግባቴ ቀደም ብሎ የሪያዱ ወኪላችን ስለሺ ሽብሩን በስልክ አነጋግሬው ነበር። ስለሺ ተለቀቁ ስለተባሉት እስረኞች በመግለጽ ይንደረድራል። አንዳንድ ይፋዊ ያልሆኑ የመረጃ ምንጮች ዛሬም ትላንትም ሰሞኑንም እንደዘገቡት ከ20 በላይ የሚሆኑ ሰዎች ታሳሪዎች መለቀቃቸውን እየዘገቡ ያሉበት ሁኔታ ነው ያለው። ነገር ግን ከየትኛውም የሳውዲ ኦፊሻል የሆነ የዜናም ሆነ የመንግስት ምንጭ የተገለጸ ነገር የለም። ከዚህ በፊት የቀድሞው ንጉስ አብደላ ልጅ ሚቴብ አብደላ የዋናው ጦር አዛዥ የነበረው እሱ ወደ 1 ቢሊዮን ዶላር በላይ ከፍሎ ተለቀቀ የሚል ይፋዊ ያልሆኑ ዘገባዎች በሰፊው ሲሰራጩ ነበር። አሁን ዛሬም አልጀዚራም ዘግቦታል የእሱ ታናናሽ ሁለት ወንድሞች መፈታታቸውን የዘገቡበት ሁኔታ ነው ያለው። ሌሎችም እንደዚሁ አነስታነስ ያለ ፕሮፋይል እና ገጽታ ያላቸው ከ20 አካባቢ ሰዎች ተለቋል የሚል እነ ዎል ስትሪት ጆርናል የመሳሰሉ ታላላቅ ጋዜጦችም የዘገቡበት ሁኔታ ነው ያለው። መንግስት ከዚህ በፊት እንዳልኩት ይሄ ነገር ለፍርድ የማቅረቡ ሁኔታ ከ4-6 ወር ይፈጃል የሚል ነገር አስቀምጦ ነበረ። ይሄ የጸረ ሙስና የሚባለው ታላቅ ኮሚሽን አሁንም 2ኛ ወሩ ላይ ነው ያለው። ከ3-4 ቀን በኋላ 2 ወር ይሆናቸዋል። እነዚህ ሰዎች እስካሁን ድረስ ምን እየተደረገ ነው? እየተደራደሩ ነው። ወደ ፍርድ ቤት ገና አልቀረቡ ማለት ነው? 4 ወር እስኪሞላ ነው። ምንም ነገር በፍርድ ቤት ምንም ነገር የተመሰረተ የክስ ቻርጅ በይፋ የተነገረ የለም። እስካሁን ድርድር ላይ ነው ያለው። መንግስት የሚፈልገው ገንዘቡን ማስመለስ ነው። በሰነድ በወረቀት የተደገፈ ድርድር ላይ ነው ያሉት። ይሄ የማይሆን ከሆነ እስከ 6 ወር ይጠብቁና ወደ ህጋዊ የፍርድ ሂደቱ እንገባለን የሚል ነው እስካሁን ድረስ ያለው። ከዚህ በፊትም ይባል የነበረው አሁንም በዚህ ደረጃ ላይ ነው ያለው። እንደው ከፍለው ወጡ በተባለው መሰረት 1 ቢሊዮን አካባቢ ከፍለው ነው የወጡት አልከን። አንዳንድ ዘገባዎች እንደሚያመለክቱት 6 ቢሊዮንም ሌሎችም 20 ቢሊዮንም እንዲከፍሉ ተጠይቋል የሚባልም ነገር አለ። ስለዚህ ተጨባጭ ነገር አለ? ተጨባጭ ነገር የለም ይባላል። አሁን ያልካቸውን መጠን ገንዘቦችና ስሞችንም እየጠቀሱ እንደዚህ ተብሏል የሚባል ነገር አለ። መደራደሪያ ያንን የተጠቀሰባቸው ታላቁ ሰው እዚህ ሀገር ያሉት ወሊድ ቢጥላል የሚባሉት ናቸው። ታላቁ ባለሀብት በዓለም አቀፍ ደረጃም በትዊተርም በሲቲ ባንክም በነ አፕልም ትልልቅ ሼር ያላቸው ሰው ናቸው። ከእሳቸው ጋር በተያያዘ እስከ 6 ቢሊዮን ተጠይቀዋል፣ ድርድር ላይ ናቸው ይባላል። ግን የተረጋገጠ ነገር የለም። እሳቸውም ከመክፈል ይልቅ ከመንግስት ጋር ሌላ ቀጣይ ድርድር እያደረጉ ነው የሚባል አለ። ግን የሚረጋገጥ ነገር የለም። የሳውዲ መንግስት በሚገርም መልኩ በጥብቅ ሚስጥር ነው የያዘው ይሄን ነገር። ምንም ፍንጭና ክፍተት አልፎ የሚወጣ ነገር የለም። ይሄ መሆኑም ማንተጋብቶት ለብዙ መላምቶች ለብዙ እንደዚህ ወሬዎች እንዲናፈሱ መንገድ የከፈተበት ሁኔታ ነው ያለው። እንደው ከሚወጡ መረጃዎች ወይንም ደግሞ ከሚነገሩ ነገሮች መካከል እስረኞች እዛ በቁጥጥር ስር የዋሉት ድብደባ ተፈጽሞባቸዋል፣ እንደውም አንዱ ሜጀር ጄኔራል አሊ አልቃታኒ የሚባሉት በድብደባው ወቅት ህይወታቸው አልፏል የሚልም ዘገባዎች ያው ይባላል ብለው ነው ያወጡት በጋዜጣ ላይ። ስለዛስ ምን ይባላል? የሼህ አላሙዲ ጉዳይስ እንዴት ነው? እስረኞቹ በአጠቃላይ ይዞታቸው ምን ይመስላል? ወል የእስረኞቹን አያያዝ በተመለከተ በጣም እርግጠኛ ሆኜ የምናገረው እኔም ቅርብ የሆኑ ምንጮቼ እንደሚነግሩኝ እጅግ በጣም ጥንቃቄ በተሞላበትና ከፍተኛ እንክብካቤ ባለበት ሁኔታ ነው የተያዙት። ማለት ይሄ ሪትዝ ካርልተን የሚባል ትልቅ በዓለም ላይ አለ የተባለ ሆቴል ትልቅ መስተንግዶ ባለበት ሁኔታ ሰዎቹን እንደ እስረኛ ሳይሆን እንደ አንድ የቢዝነስ ፓርትነር እንደ አንድ አጋር አድርገው ነው የዋዛቸው። ሼክ መሐመድ አላሙዲንን በተመለከተ ያው ከዚህ በፊትም ገልጬዋለሁ። በዚህ በሳውዲ ስታር ግሩፕ በሚባል ኢትዮጵያ ውስጥ ሩዝ አምርቶ ወደ ሳውዲ አረቢያ ለማምጣት
ባለው ፕሮጀክት ጋር የተያዘ የሚጠየቁበት ገንዘብ አለ። እንደገና ደግሞ ይሄ ማኒላ ላውንደሪንግ የሚባል የገንዘብ እጥበት ጋር በተያዘ የሚጠቀስባቸው አንዳንድ ነገሮች እንዳሉ የኔ የውስጥ ምንጮች ይገልጹልኛል። በዚህ ሁኔታ ላይ ነው ያለው ማለት ነው። በሳውዲ አረቢያ ሪትስ ካርልተን ቅምጥል ሆቴል በቁጥጥር ስር ስለሚገኙ ባለሀብቶች ወቅታዊ ሁኔታ በተመለከተ ከሪያድ ወኪላችን ስለ ሺሽብሩ ጋር ያደረግነው ቃለ መጠይቅ ነበር። ወደ መጨረሻው የዜና መጽሔት ዝግጅታችን ተዳርሰናል። ኢትዮጵያ ወዴት እያመራች ነው ይለናል እሁድ የሚቀርበው የውይይት የተቀነጨበ ነው። ኢትዮጵያ ዛሬ ተቃውሞ ሰልፈኞችና ጸጥታ አስከባሪዎች፣ የተለያዩ ጎሳ አባላት፣ የዩኒቨርሲቲ ተማሪዎች የሚጋጩባት፣ ባለሀብቶችና ነዋሪዎች የሚወዛገቡባት ሀገር ሆናለች። የመብት ተሟጋች ድርጅቶች እንደሚሉት ሁለተኛ ዓመቱን ባስቆጠረው ግጭት በትንሽ ግምት ከ1500 በላይ ሰው ተገድሏል። በብዙ ሺህ የሚቆጠሩ ቆስሏል። በመቶ ሺህ የሚቆጠሩ ከቤት ንብረታቸው ተፈናቅሏል። ኢትዮጵያ ሚሊዮኖች የሚራቡባት፣ ደግሞ በተቃራኒው ጥቂቶች በአንድ ጀንበር ሚሊዮን የሚዝቁባት፣ ሚሊዮኖች ስራ ያጡባት፣ ደግሞ በተቃራኒው አስደናቂ የምጣኔ ሀብት እድገት ማስመዝገቧ የሚነገርባት፣ ሙስና አለቅጥ የተንሰራፋባት ሀገርም ናት። መንግስትና ገዢው ፓርቲ እስካሁን የወሰዷቸው የተለያዩ እርምጃዎች የአገሪቱን አስጊ ጉዞ ማቆም አልቻሉም። ወዴት እያመራች ነው? ግጭት፣ ግድያ፣ ውዝግብ፣ መበላለጥ፣ መፈናቀሉን ለማስወገድ ማን ምን ማድረግ አለበት? በመጪው እሁድ የሚሰራጨው ውይይታችን ይጠይቃል። በውይይቱ ከተነሱት ሀሳቦች ባጭሩ እናሰማችሁ። ለመንግስትማ ህዝቡን መጠበቅና ህዝቡን በሰላም ወጥቶ እንዲገባ አለማድረግ መቻልና በተለይ ደግሞ 900 1000 2000 ሰው እንዲያልቅ የሚደረግበት አገር መንግስት አለ ለማለት ያስቸግራል። የስርዓት ችግርን ወደ ብሔር የመውሰድ ሁኔታ አለ። ኢሰብአዊነት እና ጭካኔዎች የሚታዩበት ሁኔታ ነው ያለው። እነዚህ ምክንያቶቹ ምንድን ናቸው ብዬ በምጠይቅበት ጊዜ አንደኛው ህገ መንግስት ያለመከበር፣ ፍትሐዊ የሀብትና የስልጣን ክፍፍል ያለመኖር፣ በተለይ መሳሪያን የያዘው ኃይል አገሪቷን ወደ ብጥብጥ አዝማሚያ መምራት ይችላል። አሁን በሶማሌ ክልል በምናየው አቅጣጫ በሌሎቹንም ብሔር ብሔረሰቦችን እያሳጠቀ ኦሮሚያ ላይም አማራ ክልል ላይም ማዝመቱን ከቀጠለ ኦፍኮርስ ሌሎቹም ራሳቸውን ለመከላከል በሚያደርጉት ውሳኔና እንቅስቃሴዎች አገሪቷ ወደ ባሳ ብጥብጥ ልትገባ ትችላለች። ኢህአዴግ ግን ችግሮችን ለመፍታት የወሰዳቸው እርምጃዎች ትክክል እንዳልሆኑ ህዝቡ እየተናገረ እያየ መሬት ላይም እያየ ነው ያለ ነው። ያ ችግር እየቀጠለ በሄደ ቁጥር የኢህአዴግ የዛን ችግር የመፍታት አቅም እየተዳከመ ነው የሚሄደው። ስለዚህ ይህን ችግር ለመፍታት ያለው አቅም ስጋ በመሆኑ እነዛን ችግር ለመፍታት መሯሯጥ ይኖርበታል የሚል እምነት ነው ያለ። ኢትዮጵያ ወደ መገነጣጠል ልትሄድ ትችላለች የሚሉም አሉ። አይደለም በህዝቦች መካከል የእርስ በርስ ጦርነት ተነስቶ ጄኖሳይድ ሊካሄድ ይችላል የሚሉ ሰዎች አሉ። በእኔ በኩል ኢትዮጵያ ምንም ቢሆን የምትበታተን አይመስለኝም። ኢትዮጵያ ህዝብን የወገነ ሰራዊት ማቋቋም አለባት። ይሄ ማለት አሁን ባለው ሰራዊት ይሄ ስራ ሊሰራ አይችልም። አሁን ያለው ሰራዊት በግልጽ የህዋት በህዋት ተጠብቆ የተሰራ ነው። ህዋት እንዳዘዘው የምታዘዘው፣ ህዋት ግደል ስለው የሚገድል እስር ስለው የሚያስር ቡድን ነው አሁን ያለው። ሙሉውን ውይይት ነጋሽ መሐመድ መርቶታል። እሁድ ከዜና ቀጥሎ ጠብቁት። የዜና መጽሔት በዚሁ ተጠናቀቀ። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚተላለፈው የዶቼ ቬሌ ሬዲዮ ጣቢያ ነው። ሳምንታዊ ዝግጅቶቻችን ከወጣቶች ዓለምና የማኅበራዊ መገናኛ ዘዴዎች ቅኝት ናቸው። እንደ ቅደም ተከተላቸው ይቀርባሉ። ከዛ በፊት ግን አንድ ዜማ እንጋብዛችሁ። ሰውነቷ ይሰኛል የዜማው ርዕስ። በሙዚቃ የተቀነባበረ ዜማ ነው። የሙዚቃ ተጫዋቹ ግርማ ወልደ ሚካኤል ሲሆን ያቀናበረው ደግሞ ታዋቂው አበጋዙ ሽወታ ነው። እነሆ ሙዚቃው።